እኔ እውነቱን ልንገርሽ፣ ወንድ ልጅ ምንም ያህል ቢወድሽ፣ የቱንም ያህል ቢያፈቅርሽ፣ የቱንም ያህል እሞትልሻለሁ ቢልሽ የእናቱን ያክል ቦታ አይሰጥሽም። ወንዱም እንደዛው። ሴት ልጅ ምንም ብትወድ ብታፈቅርህ፣ በቃ የፈለገችውን ነገር ራሷን ሁሉ አሳልፋ እንኳን ብትሰጥህ ማለት ነው፣ በቃ መተንፈሻዋን ራሱ ብትሰጥህ የአባቷን ያክል ግን ቦታ አትሰጥህም። አባቴን ያስቀመጥኩበት ቦታ ላይ ላስቀምጥህ አልችልም። ምክንያቱም አንተና አባቴ እኩል አይደላችሁም። የመጀመሪያ ፍቅሬ፣ የመጀመሪያ ህይወቴ አባቴ ነው ለኔ የመጀመሪያ። በዚች ምድር ላይ ካሉት ወንዶች ሁሉ የእኔ አባት ይለያል። አባቴ ነው የመጀመሪያ ፍቅሬ ብዬ የማስበው እኔ ማለት ነው። ምክንያቱም እኔ በጣም የሚገርመኝ ማለት ነው፣ በተለይ ስደት ዓለም ላይ ሆናችሁ ወንድ የምታማግጡ ሴቶች ማለት ነው፣ እሱ እኮ እንደዚህ ነው፣ እሱ እንደዚህ ነው፣ እሷ እንደዚህ ናት። እኔ ከምንም በላይ ስደት ዓለም ላይ የምንኖረን ኢትዮጵያ ስንሄድ በቃ ውስጣችንን የሚያዳምጠን እኛነታችንን የሚረዳን ገባችሁ አይደለ? በቃ የሚያዳምጠን ሰው እንፈልጋለን። እና እንደዛ ብዬ ነው የማስበው። ብዙዎቻችሁ ግን መልክ፣ ቁመና ምናምን ጠጉር ታያላችሁ። እና በጣም ሳገገረመኝ ነው ላወራ የፈለግኩት ማለት ነው። ሰላም እንዴት ናችሁ? ውድ የተከበራችሁ ጓደኞቼ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩ ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ይሆናል ማለት ነው። በመጀመሪያ ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉኝ። ነባሮች እንኳን ደህና ቆያችሁኝ። እንግዲህ ኢትዮጵያ ውስጥ የምንሰማው ነገር በጣም መጥፎ ነገር፣ እንዲሁም ደግሞ አገራችን ሰላም አይደለችም እና እግዚአብሔር ጦረታችንን ይስማ። እግዚአብሔር ብቻ መጥፎውን አርቆ መልካሙን ጊዜ ያምጣልን፣ የአባቶቻችንን ጊዜ ያምጣልን። 2016 የሰላም የፍቅር እንዲሆንልን እመኛለሁ፣ እኔ ከወዲሁ እመኛለሁ ማለት ነው። እንግዲህ ዛሬ ከርዕሴም እንደምትመለከቱት ዛሬ ያመጣሁላችሁ ማለት እኔ ይሄን ነገር ላወራ የፈለግኩት በጣም ሰረሚገርመኝ ነው እና አንዳንድ ጊዜ ሰረገረመኝ ነው ላወራበት የመጣሁት። ያው ከአጠገቤ ሰው ባይኖርም ራሴን ችዬ ባወራበት ወይም ደግሞ ከእናንተ ጋር በቃ ይሄን ሀሳቤን ሸር ባደርግ ብዬ ሰራሰብኩ ነው እና እንግዲህ ዛሬ የመጣሁበት ምክንያት ብዙ ጊዜ ሴት ልጅና ወንድ ልጅ ማለት ነው፣ ያው ሴትና ወንድ ከእነሱ ላወራ ነው የመጣሁት እና ሴት ልጅ ብዙ ጊዜ መልክ ታያለች። አንዳንድ ማለት ሙሉ ለሙሉ ሳይሆን ብዙዎቹ ማለት ነው። ምክንያቱም ሰሞኑን እንግዲህ ሳራ እህታችን ስደት ላይ ብዙ እኔ ቲክቶክ ስከፍት ሚዲያ ስከፍት በቃ መጠቀም ስጀምር አንስቼ ነው የማውቃት እና ሰረሷ ባል ብዙዎቻችሁ ውይ መላጣ ነው፣ ጠጉር የለውም፣ አርጅቷል ከዚህ በኋላ ምናምን የሚል ኮሜንት ምናምን አየሁኝ እና ጋይስ ይሄ ነገር እውነት የትዳር መስፈርት ይሆናል ብዬ አሰብኩኝ። ኦኬ እኔ ላውራ የመጣሁት ዛሬ ሴት ልጅ ስደት ዓለም ላይ ብዙ አመት ኑራ ብዙ አመት ቆይታ ኢትዮጵያ ስትሄድ ምን አይነት ባል ነው የምታገባው? ማለት እኔ አንዳንድ ጊዜ ከማየውም አንጻር ለምሳሌ በእድሜም ሊሆን ይችላል በምንም እና እኔ ሴት ልጅ ማለት ቢያንስ ባሏ በእድሜ ቢበግጣት የአምስት አመት የሁለት አመት የሶስት አመት የሁለት አመት ልዩነት ቢኖረው ብዬ አስባለሁ። ምክንያቱም አሁን ሳራ ያገባችው ባል ወጣት ነው። አንዳንድ ወንዶች በተፈጥሯቸው ጸጉር የላቸውም። ማለት ቢያንስ አስራዎቹ ምናምን ሊኖራቸው ይችላል። ሀያዎቹ ሲገቡ ጸጉራቸው ወደ ውስጥ ይገባል፣ ጸጉራቸው ይመረጣል፣ ጸጉራቸው ብዙ ነገር ብቻ በንዴት ይሁን በምን አላውቅም። እኔ አሁን አባቴ ጸጉ በጣም እኔ እንግዲህ ስደት ሳልመጣ በፊት ጸጉ በጣም የሞላ ነበረ፣ ግን ከጊዜ ብዛት ያው አባቴ ትልቅ አይባልም ማለቴ እርጅና እንዳለው እርጅና ገና ነው። የአጎቴ ጸጉር በጣም ክምብል ያለ ነው። የእሱ ጸጉር ደግሞ በቃ ይሄ የፊቱ ምናምን ገብቷል ወደ ውስጥ እንደዚህ ወደ መሀልና ተፈጥሮ ነው። ታላቅ ታናሽ ስለሆነ አይደለም። አንዳንድ ጊዜ እንደውም እኮ ሴቶች ታዩ ከሆነ እኔ አሁን የብዙ ሴቶች በእድሜ ትንሽ የሆኑ ጸጉራቸው ሸበቱ ነው ምናምን ጸጉራቸው ሸብቶ ስናይ ትልቅ ይመስሉናል፣ ግን ትልቅ አይደሉም። ገባችሁ አይደለ? ይሄ ተፈጥሮ ነው።
ስለዚህ ብዙ ጊዜ ወንድና ሴት በጋብቻ ሲጣመሩ ሴቷ ኦኬ ሴቷ በእድሜ እኔ አሁን ባሌ ቢያንስ ከኔ መምረጥ አለበት ብዬ ሁሌ ነው የማስበው። ቢያንስ በእድሜ ትልቅ መሆን አለበት። ምክንያቱም በዚች ምድር ላይ ማለት ነው ብዙ ጊዜ ወጣት አሁን ለምሳሌ እሱም እሱም እሷም እሱም እኩል እድሜ ላይ ካሉ የሆነ መቼም ሰው ናችሁና ትጋጫላችሁ፣ ሰው ናችሁና የሆነ ነገር ይፈጠራል እና በመሀል ላይ ሁለታችሁ የሆነ ግጭት ሲፈጠር ወይም ደግሞ የሆነ ነገር ቢፈጠር እሷም እሱም ትቢታቸው ያው ኩራተኝነት ወይም ደግሞ ወጣትነት ስራ የያዛቸው አልሸነፍ ባይነት እሱንም እሷንም ይይዛቸውና ይለያያሉ ማለት ነው። ግን በእሷ እድሜ የሚመርጥ ከሆነ ግን እሱ ቢያንስ በቃ እንደ አባት በቃ አባትን ቦታ ሸፍኖ እንደ ወንድምም እንደ ባርም ሆኖ መሆን ይችላል። በእድሜያችሁ ተረቅሴ እንደ አባት በቃ ይመክርሻል፣ ይገስጥሻል፣ ይቆጣሻል፣ ተይ ይልሻል። እንደ ወንድም ደግሞ ስትነኪበት አይፈልግም ማንም ሰው። እንደ ባር ደግሞ ሊንከባከብሽ ይችላል፣ ሊያፈቅርሽ ይችላል፣ ሊወድሽ አላቅም፣ ብቻ እንደዛ ይሆናል ብዬ ነው የማስበው። እና ብዙ ጊዜ እባካችሁ ሴቶች እድሜ አትዩ። እኔ እድሜ ቁጥር ነው በሆነ ብቻ በእድሜም ከተላለፉ በዛው ልክ ደግሞ ፍቅር ያሸንፋል በሚል ብዙ ልጆች እናያለን ዩቲዩብ ላይ። እሷ ታላቁ ሁና እሷ ትልቁ ሁና ወንዱ ደግሞ ትንሹ ነው በእድሜ ማለት ነው። እና አብሮ ሲሆኑ በቃ ምን አይነት ጉድ ነው፣ እንዴት እናትን ታገባለ የሚል ነገር አለ። እግዚአብሔር መርቆ ሲሰጥ ፍቅር ትንሽ ትልቅ አይልም። በዛው ልክ ሴቷም እንደ እናት እንደ እህት እንደ ሚስት ልትሆንለት ትችላለች። ግን እኔ ብዙ ጊዜ ወንድ በወንድ ቢሆን ይመረጣል ብዬ አስባለሁ። ሴቷ ትልቁና ወንዱ ትንሽ ከሚሆን ሴቷ በእድሜ ከፍ ያለች ከምትሆን ወንዱ ባልየው በቃ ከእድሜዋ ከእሷ በላይ ቢሆን ይመርጣለሁ። ምክንያቱም አንድ ነገር ልንገራችሁ፣ በእርግጥ እግዚአብሔር መርቆ ሲሰጥ ነው በዚች ምድር ላይ አንድ ወንድ ማለት ነው አንድ ወንድ ሺህ ቢወድሽ ሺህ ቢያፈቅርሽ በቃ የቱንም ያህል በቃ ከአንቺ ሰው የለኝም በቃ አንቺን ካጣው እሞታለሁ ራሱ ቢልሽ ማለት ነው የእናቱን ያህል ቦታ አይሰጥሽም። የእናቱን ያህል ቦታ አይሰጥም ወንድ ልጅ አይሰጥም። ማርያምን ነው የምላቸው፣ አይሰጣችሁም። በቃ አንዳንድ ጊዜ እኔ አንዳንዴ ቆም ብዬ አስባለሁ። ሴቷም እንደዛው ወንድ ልጅ ምን ያህል ምንም ሴቱን የሚያክል ሴት ልጅ ብታፈቅርህ ብትወድህ የቱንም ያክል ማለት ነው የአባቷን ያክል ግን ቦታ አትሰጥህም። ማለት አባቷን ያስቀመጠችበት ቦታ ላይ አታስቀምጠህም። ሴቷም እንደ ገለባ አውጡት እንደፈለጋችሁታል። ማለት ገለባ አውጡት ለሴቷም ለወንዱም ይሆናል። ስለዚህ በዚች ምድር ላይ አንዳንድ ጊዜ እኔ ቆም ብዬ አስባለሁ እና አንዳንድ ጊዜ በቃ እናቴን አንዳንድ ሴቶች አሁን እኔ ኦኬ ሰው ነኝ፣ ልታፈቁም ልትወዱም ትችላላችሁ፣ ጓደኛ የሚኖራችሁ ጫ ምናምን። ነገር ግን አንዳንድ ጊዜ እዚህ ሚዲያ ላይ መጥተው እኔ እሱ ለምሳሌ ጥያቄ እንኳን ሲጠያየቁ እኔን ካጣሽ ወይም ደግሞ እኔ ጋር ብትጣይ ማንን ታገቢያለሽ? ሴቷ መርሷ ማንም አላገባም የሚሉት ነገር አለ። ግን ህይወት ይቀጥላል፣ እያገቡ እያየን ነው። ስለዚህ ምንም የቱንም የሚያክል ብንወዳቸው ብናፈቅራቸው የቱንም የሚያክል አንድ ቀን እግዚአብሔር ካልፈቀደው እንበታተናለን፣ እንለያያለን፣ በቃ ገመዱ ይበጠሳል። ያ ጊዜ በቃ ቦታ የለሽም ወይም ቦታ የለህም። ምክንያቱም እኔ አንዳንድ ጊዜ ቆም ብዬ ሳስብ እህቴ የምትወደኝ እህቷ ስለሆንኩ ብቻ ነው፣ በቃ ያለምንም ምክንያት። እናቴም እንደዛው፣ አባቴም፣ ወንድሞችም፣ ቤተሰቦችም እንደዛው ናቸው። ግን ሌላ አሁን ይህ በፍቅር ጉዳይ ግን አንዳንድ ጊዜ ስጭኝ ልስጥሽ ነው። በቃ ፍቅር መስጠትን ይጠይቃል። ካልሰጣችሁ አይሰጣችሁ። በቃ ይሄ ነው እውነቱ። አንዳንድ ጊዜ ማንም ሰው ማንም ወንድ የሆነ ወንድ ከአንቺ የሆነ ነገር ፈልጎ ነው የሚመጣው፣ ሴቷም እንደዛው እና በዛው ልክ ደግሞ ሁሉም ነገር እንዳልኳችሁ ነው። ሲቀር ይቀራል። ሌላ ባል እናገባለን፣ ሌላ ሚስት እናገባለን። ግን እንዳትረሱ አንድ ወንድ ልጅ የቱንም ያህል ቢወድሽ የእናቱን ያህል ቦታ አይሰጥሽም። ማርያምን ነው የምላችሁ። ብዙ ጊዜ ታዩ ከሆነ
ብዙ ልጆች በፍቅር ዓለም ላይ አብረው እያሉ እያየ ግን ሚዲያ ላይ ወጥተው ስለ እሱ መጥፎ ሲያወሩ ስታዩ አስቡት። አይደለም የእናቱን ያህል የእህቱን ያህል ቢንከባከብሽ ወይም ደግሞ የእህቱን ያህል ቢያስብልሽ ብትለያዩ እንኳን ማ ከተለያያችሁ በኋላ እኮ በቃ እሱም ሌላ ያገባል፣ አንቺም ሌላ ታገቢያለሽ። እህትና ወንድም መሆን ትችላላችሁ፣ እንደ እህት እንደ ወንድም። ግን እንደ እህት እንደ ወንድም በቃ እንደ እህቱ በቃ እሷ እኮ የድሮ ፍቅረኛ ብትሆንም ማንም እንዲነካት አልፈልግም ብሎ አያስብልሽም። የሆነ ችግር እንኳን ተፈጠረባት ወይም የሆነ ችግር እንኳን ደረሰባት እንኳን ቢባል ማርያምን ነው የምላችሁ፣ መጥቶ አይጠይቅሽም ወይም አጠይቅህም። ስለዚህ ፍቅርን ይታደሩታል እንጂ አይታገሩትም። እና በዚች ምድር ላይ እግዚአብሔር መርቆ ሲሰጥ ብቻ ነው ሁሉም ነገር። እና እግዚአብሔር ሲሰጣችሁ ትልቅ ማቀ እሱ አንዳንድ ወንዶች አሁን ታዩ ከሆነ እሷ ሁለት ልጅ እያላት አንድ ልጅ እያላት እኮ ማነው ወንድ ልጅ ያገባል? እያየን ነው እንግዲህ ልጅ ያላቸው ሴቶች እያገቡ ነው። እሱ ግን ሴትም የለው ማነው ልጅም የለው አላገባም፣ ምንም አላለም። አሁን የሳራ ባል አላገባም፣ ልጅ የለውም። ግን ሰሞኑን ወሬ ለቪው ለዩቲዩብ ለሰብስክራይብ ለምን ለምን እያሉ ብዙ ሲቀባጥሩ ነበር። ግን እኔ አጣርቻለሁ፣ የለውም። ስለዚህ ምን ለማለት ፈልጌ ነው? በሴቱም ሆነ በወንዱም እግዚአብሔር መርቆ ሲሰጣችሁ፣ ቤተሰቦቻችሁ ምርቃት ሲደርስ እንደ አባት እንደ ወንድም እንደ ባል በቃ ገባችሁ አይደል? ምክንያቱም እኔ አንዳንድ ይገርመኛል። እግዚአብሔር ነው የምላችሁ፣ በፍቅር ጊዜ በቃ ውሃው ትን እንዳይልሽ፣ የምትጠጭ ውሃ ትን እንዳይልሽ፣ የምትበዩ ምግብ እንዳያቃጥርሽ፣ እንጀራው ምና የሚባባሉ ሰዎች የሆነ ሰዓት ላይ ሲለያዩ ማርያምን ነው የምላችሁ። እንዴት አድርጌ ላስረዳችሁ? በቃ እንደውም አንቺ እንድትጎጁ ነው የሚፈልጉት፣ አንቺ ዝቅ እንድት ነው የሚፈልጉት። እና እኔ ብዙ ጊዜ ስለ ወንድ ልጅ ሳነሳ ስለ ወንድ ልጅ ወይም ደግሞ ስለ ሴቶች ሳስብ ወንዶችን ብቻ አልሳደብም፣ ሴቶችንም ጭምር ነው። እና አንዳንድ ጊዜ ብዙዎቻችን በጣም አስመሳዮች ነን፣ በቃ ራስ ወዳድ ነን። ሴቷም ከወንዱ የምትፈልገውን ነገር ካገኘች ጥራው ትሄዳለች፣ ወንዱም እንደዛው ከሴቷ የሚፈልገውን ነገር ካገኘ በኋላ ሰረሷ ስሜት ወይም ደግሞ ሰረሷ ችግር ወይም ደግሞ ሰረሷና በቃ